ስሜ ፋኑ ዳኝ ይባላሉ። ከአዳማ ከዜሮ ሁለት ቀበሌ ነው የመጣሁት። መጀመሪያ ከሁሉም ፊት ለዚህ ያበቃኝን አምላክ አመስግኑልኝ። ማማ ተንበርክከው ከሰገዱኛ ቆመን ብናጨበጭብ ምን አለበት? እግዚአብሔር ይባረክ። እስኪ ለጌታ ክብር ከዚህ በላይ ውጪ ውስጥም ያላችሁ እግዚአብሔርን በጭብጨባችሁ በልልታችሁ አክብሩ። ሃሌሉያ። እዚህ ቤት መዳኛ አለ። የወደቀ ይነሳል፣ ያለቀሰ እንባው ይታበሳል። ቅባት የፈሰሰበት እግዚአብሔር በመዳኝ ለመዳኛ ለዓለም ሁሉ የሰጠን ነቢይ ደረሰን አመስግኑልኝ፣ ባርኩልኝ። አመሰግናለሁ። ይሄ ተጎነ የቆመ ልጄ 12 ዓመት በአይምሮ ህመም ነው ተሰቃየብኝ። 12 ዓመት ማለት ቀላል ነገር አይደለም። እኔ ተቋቁሜ አይደለም፣ ጌታ አቋቁሞኝ ነው። በሱ ብርታት ነው እዚህ የደረስኩት። እኔ አቅምም የለኝም። ገና ስንት ነገር አለ። ኢየሱስ ይባረክ። የአይምሮ ህመምተኛ 12 ዓመት የሚገርም ነው። 12 ዓመት ሙሉ ስሰቃ ያለርኩት ቤተ ክርስቲያን የለም፣ ያለርኩት ቸርች የለም። ይወጣል እንዴት እገባለሁ ላለው ቀኝ እጁንና ቀኝ እግሩን አንስቶ ነው የምጥለው። ከሰው በታች ከጥቅም ውጭ ሆኖ እንዳልተፈጠረ ሆኖ ሰው ጎረቤት ይዞልኝ ከመንገድ ከመኪናም ስር ይዞልኝ እግዚአብሔር አድኖልኝ ይዞልኝ ይገባለሁ። እቤትም እንደዛው አለማቋረጥ እሰቃያለሁ። ልጄም እንደዛ ይሰቃያል። እናቴ ይለኛል፣ ልነሳበት ስል ይጥለዋል፣ ይጮሃል። 10 ሰው አይዘውም። አንድ ወንድም አለው የሱ ታናሽ። ከሱ ውጪ የምቋቋመው የለውም። ከጌታ ጋራ ዘመዶቼ ብዙ ፈተና ነው ያሳለፍኩት። ልጅ አያዝባችሁ ለወገኖቼ፣ ልጅ አያዝ፣ በልጅ አይምጣባችሁ። ግን ጌታ ደራሽ ነው፣ ደርሶልኛል፣ ፈውሶልኛል። ለጌታ ክብር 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 ክብር። ባወራው ብዙ ነው ይመሻል ይነጋል። ባጭሩ ልናገር፣ መጨረሻ ላይ ያለፈው ነሐሴ አመቱ ነው። ሐምሌ ውስጥ ጀምሮት እስከ መስከረም ድረስ ማይለይ ማልወጣ ፈተና ውስጥ እሱም እኔም ገባን። ጎረቤት ይወደኛል። ለሊት ቀን እንደተያዘ ነው። ደሙ እንደበየደበት እንደወደቀ እንደተርመጠመጠ ውሻ እንደሆነ። ይሄ የማምር ጀግና ዘመዶቼ፣ ዛሬ ግን ክብሩን እሱ ይውሰድ። አሳምሮ ራሱ አቅርቦልኛል ፊቱ። ክብር ተነሱ፣ ቁሙና ኢየሱስ ክርስቶስ ጌታ ነው። ይገባዋል፣ ይገባዋል፣ ያንስበታል። ዛሬ የአእምሮ በሽተኛ የለ፣ ሽባ የለ፣ የታሰረ የለ። ሁሉን ኢየሱስ ይፈውሳቸዋል። አሜን በሉ። ይህ ያው ምስክር እንድታምኑ ነው። መጨረሻ ላይ አቃተኝ፣ ተንከራተትኩ። እሱም ተስፋውን ቆረጠ። ግን ከጌታ ተስፋዬን አልቆረጥኩም፣ እኔ ግን በራሴ ቆረጥኩኝ። የመጨረሻ ለታ ጌታ ሆይ አልኩ። ትቼው ተቀደምኩት፣ የምሰበስብልኝ የለ። እኔን ጠዋት እሱም ማታ አከታትለን አለዛ፣ ቸርነት ብዙ ነውና አልቅብህም አንተ መብቴ ስጠኝ፣ እኔ አቅቶኛል ብዬ ተስፋ ቆርጬ ተጠቅልዬ አልጋዬ ላይ ወደቅኩ። እንድች ቁጭ እንዳልኩኝ ትንሽ ልጅ አለኝ፣ 12 ዓመት። ይህን ቻና ወሬ ነው እንጂ ቻናውን አላቅም። ቻናሉን ከፈተ። ቻናሉ ስከፍት ልጁ እዚህ እግዚአብሔር ሰው የእግዚአብሔርን እንትን ያነ ይናገራል። የእግዚአብሔር ሰው
አራት መቶ ቁጥ ዘር ዝሩ የአራት መቶ ዘር ከዘራችሁ ትባረካላችሁ ብሎ አለ። ስለሆነች ሴት አጠገቤ ነበረች። ቀና ብዬ እንዲሳይ እየተናገረ ነው የእግዚአብሔር ኮከቤ ምንድን ነው የምለው ይሄ ነብይ ስለው እንዲ ነው የምለው እንዴት ላድርግ ሰውነቴ ወረረኝ በሙሉ እንደዛ ሱስል የዚህ የልጄ መዳኛ እዚህ ነብይ ቤት ነው በሱ ቸርች ነው ልጄ የምፈወስልኝ ትወስጂኛለሽ አልኳት አዎ ብር አለሽ ወስድሻለሁ አለችኝ ብር እንዳለልኝ ታቃለች አለኝ እሄዳለሁ ወሰጂኝ በአካል አጠገቡ ቆሜ ልጄን አስረክቤው ይሄን 400 ቁጥር አስረክባለሁ ልጄ በሱ ቤት ነው ምድንልኝ አልኳት እሺ አለች እሺ ስትለኝ ቀረችብኝ በሳምንቱ ከተላለሁ ብዬ ስል ወደ ሌላ ሀገር ሄደችልኝ ተዘጋጅቻለሁ ነይ ብዬ ስላል ወሽመጤ ተጠበሰ ጌታ ሆይ አልኳት እኔ አቅም የለኝም አቅሜ አቅሜ አንተ ነህ ወገኔ አንተ ነህ እኔ ከዘመዶቼ በሙሉ ቃልቻ ናቸው እህቶቼ ወገኖቼ እኔ ጨረሰ አጋንንት ልጄ ሊወስድብኝ ነው እኔ አሳልፌ ለአንተ ሰጥቻለሁ አንተ ከልልልኝ አልኩና ዝም አልኩ አሁን የሆነ ልጅ ጎረቤት ነበረ ሀብታሙ አልኩት እንዲህ አይነት ቦታ አለ እኔ አቅሜ የለኝ ወጥቼ አውቄ አልገባም እስቲ ውሰደኝ ልጄ አልኩት እሺ አለኝና ይዞኝ መጣስ ምንም አላንገራገረም እሺ ብሎ ይዞኝ መጣ እዛ ደጅ እናንተ ችግር ያለባችሁ ጻፉ እና አሳባችሁን እዚህ ላይ ነው የምጸልይላችሁ አሉኝ እዚህ ቤት ያለውን አገልጋዮች በሙሉ ከላይ ከታች ጌታ ይባርካቸው አዘኔታቸው እንክብካቤያቸው አያያዛቸው እኔ የነው ብዬ አልገልጸው እኔ ለጊዜው ዞሮብኛል ምንም አይንም ጆሮም የለኝም ሁሉንም ያርኩና ጻፈልኝ እንደውም አንዱ አገልጋይ ይሄ ልጅ ነው አጠገቤ ቆመ ጻፈልኝ እነተም መጣውኝ አንደኛ እኔው ላይ ደረሰ ስጸልይ የእግዚአብሔር ሰው ጸለየልኝ ገባውኝ ቤቴ ከገዛን ቀን ጀምሮ ከዛ ለጥጨም ጀምሮ እንኳን ልጥለው መዳንቲ ክብር አረ ለክብር ክብር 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 ዛሬ ብዙ ሰው መዳኒቱን ይጥላል ኢየሱስ የሚባለው መዳኒት ውጦ ይፈወሳል አንድ ሰው ጮሆ አሜን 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 ለኔ ደረሰው አሁን ከዛን ቀን ጀምሮ አንድ ነገር የለም መዳኒቱን እርግጥ መዳኒቱን አላቆም መዳኒት እየወሰደ ነው ሁለት አይነት መዳኒት ነው በሆዱ የሞላ በየወሩ የቤት ኪራይ ትቼ እሱ መዳኒት ነው ማስበው ሜዳ ይቀርብኛል ብዬ አሁን እንደ ልቡ ወጥቶ ሰርቶ ስቆ ተጫውቶ እንልታ ለጌታ ወይ ተነሱ ቆሙና ጨብጭቡ ለእግዚአብሔር ክብር ይሄ ቁጭ ብሎ የሚጨበጨብ አይደለም የሰማኝ ሰው ኢየሱስ ክርስቶስ ጌታ ነው እስቲ ጆቻችሁን አንሱና ዛሬ በሉ እስቲ ለኔ በሉ ታምራት ይሆናል እና ልክ እንደዚህ ቆሜ ለአምላኬ ክብር ምስጋናዬን አመጣለሁ ይሆንልኛል እልልታ ሳይ የሚገርመው ነገር እናታችን እዚ እየንደነግሯችሁ በተጽፈው ስለ ልጃቸው ጉዳይ እንዲጸለይ በእግዚአብሔር ፊት እዚ ጮሁ እግዚአብሔር እሱ እንኳን ይዛን ቀን አልመጣም ወይስ መጥቷል አልመጣም በወረቀቱ ብቻ እርሶ ነው እዚ ቢጸልዩ ኦ ይሄ ደግሞ ሌላ ታምራት ነው እግዚአብሔር ይባረክ ዛሬ ፎቶ ይዛችሁ ለሰው መታጸልዩ የምስራች እግዚአብሔር ታምራት ያረጋል ወንድሜ እስቲ ለስንት ጊዜ ነበር የሚያመጥ ጥያቄን መልስልኝ እስቲ ማማ ስንት አመት ይሆነ 2012 አመት 2002 ነው ጀመረኝ 2002 2002 ላይ በቃ ጀምሮኛል ሚገርም ነው እንግዲህ ለዚህ ሁሉ አመት ሲያም ነበር አዎ ለዚህ ሁሉ አመት ሲያመኝ ነበር ይሄ አመት ነው እንደውም ስራ መስራት ጀመርኩት ለጌታ ክብር ስጦታ ታዲያ ኢየሱስ ይባረክ
አንተ ግን ወንድሜ ከዚህ በፊት በጌታ ነበርክ? አዎ እኔ ከልጅነት ጀምሮ በጌታ ነበርኩ። በጌታ ነበር። እንዶም ለሁሉም የምላቸው ነገር ማለት ነው ከሰጋቹ ፎስ ይልቅ የመፈሳቹን ፎስ ፈልጉ። ሃሌሉያ። ይበቃችኋል። አሜን። በተበላሹም ለኛው ቦታ አላችሁ። ትልቅ የተዘጋጀላችሁ ቦታ አለ። እሱ በቂ ነው። ተመልከቱ ተመልከቱ። እሱ በቂ ስለሆነ ነው እኔ ሲጀመር እኔ ስለሰጋይ ማን አንድ ቀን አስብ ያላቀም። አሁን ስትናገር ነው እኔ ራሱ እንዳዲስ እየሆነብኝ መጣው። እኔ አንድም ቀን አስተውሽም ማለት አረ ለጌታ ለኢየሱስ ክርስቶስ ክብር። ስሙኝ፣ ይሄ ሰው አንዳንድ ጊዜ እግሩንም አይኑንም ሰውነቱንም ራሱንም የሚያመው ሰው ረጅም ዓመት ላይው ላይ ሲቀመጥበት በቃ ይረሳዋል፣ እንደሌላው ኖርማል ያደርገዋል። ስለሳቸው ጸሎት ግን እግዚአብሔር ሰማይን ከፈተ። አንድ ሰው አሜን አላለማ? ለጌታ ለኢየሱስ ክርስቶስ ክብር ስጡ። እግዚአብሔር አምላክ ይባረክ። አጨብጭቡ ከዚህ በላይ የኢየሱስ ክርስቶስ ክብር። ማጂያ ታባ። እስቲ እጆቻችሁን ዘርጉ። ጌታ ሆይ በሉ። ዛሬ በእኚህ እናት ጸሎት ልጃቸው ሰላም ሆኖ ከሆነ በኢየሱስ ስም ይሄ ተአምር ይሄ ሰላም ለዘላለም ለዘላለም ይቀጥል። ፍጹም ፈውስ፣ ፍጹም መፈታት፣ ፍጹም መዳን ይሁንለት። እልልታ ለጌታ ለኢየሱስ ክርስቶስ ክብር። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ ይባረክ። በእውነት ቀረሳሁኝ። ሁለት ቀን ሽንት ቤት ውስጥ በቀርቅሮ የወደቀብኝ ሁለት ቀን ከፍቶ የማወጣልኝ ሰው አጥቼ ብል ምደርስልኝ ሰው አጣሁኝ። እጄ ተሰብሮ እጄ ሰባራ ነው። በጥርሼ ጎትቼ አላወጣው። ሶስት ሰዎች ጎረቤት ከኔ ጋር ይጨነቃል፣ እነሱም የሉም። እንደምንም ወጣልኝ። የመጨረሻ ቀን አርግልኛል። የመጨረሻ ቀን አረገልኝ ጌታ። የመጨረሻ ቀን አርግልኝ አልኩት። የመጨረሻ ቀን አረገልኝ። እግዚአብሔር ይባረክ። እያጨበጨባችሁ ማማን ሸኙልኝ ከዚህ ወንድሜ ጋር። ጌታ ኢየሱስ ይባርኮት። የእምነት ሴት ነው እርሶ። እግዚአብሔር ይባረክ። አረፍ በሉ። የሚገርም ነው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።